جوتاتو نسين دزني يا رغاتو لغيتا عبيتا بيتا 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 حلاك يوني تنبيتاي كونفرنس با يونايتد عرب امريتس شارجا عريانا وطي ما بلي يمتا بلين توا هنيتا يمتا بلين توا ما بلي يمتا بلين توا በፈረንጆቹ የግዛ ቁጣጥር አርብ ጁላይ 7 እና ቅዳሜ ጁላይ 8 በሻርጃ አሪያና ሆቴል 4 ፒኤም ላይ በኢትዮጵያ የግዛ ቁጣጥር ደግሞ አርብ ሰኔ 30 እና ቅዳሜ ሐምሌ 1 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በአጋንንት ስርዓት ተያዙ ነፃ ይወጣሉ የታመሙ ይፈወሳሉ ነፍሳት በትንቢት ይጽናናሉ። በእለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀውና ዘማሪ ይትባረክ ታምሩ እናንተን በታላቅ መገለጥ ያገለግሏችኋል። ኩብረንቲየኔ ወገንቲየኔ ኩብረንቲየኔ ራዘቲ ባመልኮ ለጥበብ አርብ ሰኔ 30 እና ቅዳሜ ሐምሌ 1 በተዘጋጀው ትንቢታዊ ኮንፈረንስ ላይ በጭራሽ አይቀርም። አራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል የስፍራውን ትክክለኛ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪ የትኛውንም አይነት ከፕሮግራሙ ጋር የተያያዘ ማንኛውም መረጃ ለማግኘት ቀጥሎ ያለውን የዋትስአፕ መልእክት መቀበያ ቁጥራችንን ይጠቀሙ +9 7 1 5 6 3 4 8 0 8 6 0 ሁላችሁም ተጋብዛችኋል። ሻሎም ነብይ ደረሰልኝ እግዚአብሔር አምላክ ስሙ የተባረከ ይሁን። በፊታችን ጁላይ 7 እና ጁላይ 8 በፈረንጆቹ አቆጣጣር ማለት ነው ሐምሌ 7 እና ሐምሌ 8 በፈረንጆቹ አቆጣጣር ከሰዓት በኋላ ማለትም ልክ ከ6 ፒኤም ከ6 ፒኤም ጀምሮ የሚቆይ ታላቅ የትንቢታዊ ወይም ታላቅ ትንቢታዊ ጉብኝት በዩናይትድ አረብ ኤምሬት በዱባይ በሻርጃ በአላይን በአቡዳቢ እንዲሁም በመላው በዩኤኢ ዙሪያ ያላችሁ ቅዱሳን መጣችሁ የምትካፈሉት አዲስና ታላቅ ጉብኝት ተዘጋጅቷል። በዚህ ፕሮግራም ላይ የታሰሩ ይፈታሉ፣ የታመሙ ይፈወሳሉ፣ እንቆቅልሽ ያለባቸው በትንቢት መንፈስ ይጎበኛሉ፣ እግዚአብሔር ታላቅ ተአምራት ያደርጋል። በዚህ ተአምራት ላይ ብዙ ከእግዚአብሔር ከአምላካችን የተጠቀማችሁ አገልግሎታችን ላይ መጣችሁ እግዚአብሔር አምላክ ቀንበራችሁን የሰበራችሁ በጠቅላላ ለአዲስ ጉብኝትና ለአዲስ የእግዚአብሔር መንፈስ ኃይል እንቅስቃሴ ራሳችሁን አዘጋጅታችሁ እንድትመጡ ሁላችሁንም ጋብዛለሁ። በዚህ ቀን ማንኛውም ችግር ያለባችሁ ሰዎች ችግሮቻችሁን ይዛችሁ ኢየሱስ በስራው ታላቅና ድንቅ ነገር በሕይወታችሁ ላይ ያረጋል። እግዚአብሔር የተባረከ ይሁን። ስለዚህ ጋብዛችኋለሁ እንደተለመደው አሪያና ሆቴል ጁላይ 7 እና ጁላይ 8 እንገናኛለን። አርብና ቅዳሜ ነው። እግዚአብሔር አምላክ ድንቅ ነገር ያረጋል። ሁላችሁን ትመጣላችሁ። እግዚአብሔር ድንቅ ነገር ያረጋል። ተባረኩ። መጣ ቤቴን አንኳኳ ገብቶ ጩኸቴን ሰማ ተቀየረ ሐዘን በደስታ ሲተጋጋኝ ሄደ ጌታ ተቀየረ ሐዘን በደስታ ሲተጋጋኝ ሄደ ጌታ እንኳን ቤቴ ገባ እንኳን ቤቴ ናየው ባለቀው ነገሬ በሱ ክብር አየው። ሰላም ሰላም በዱባይ የምትገኙ ቅዱሳን ሰላም ለእናንተ ይሁንላለሁ። በአበሻ በ30ና በ1 ወይም በፈረንጆች 7ና 8 በዱባይ ሻርጃ አሪያና ሆቴል ታላቅ መንፈሳዊ ድግስ ተዘጋጅቶልናል። ሁላችሁም የበረከቱ ተካፋይ እንድትሆኑ በጌታ ፍቅር አሳስባለሁ። በቦታው የእግዚአብሔር ሰው ፕሮፌት ደረሰ ላቀው ይኖራል። እኔም በቦታው እገኛለሁ በዝማሬ አገለግላችኋል። በዱባይና አከባቢው ላይ ያላችሁ ቅዱሳን መታችሁ የበረከቱ ተካፋይ እንድትሆኑ በጌታ ፍቅር አሳስባለሁ። ተባረኩ። አንደራደርም በሱ ጉዳይ ከዳላው ከመኔ በሱ ጉዳይ ማህተቤ ኢየሱስ ማህተቤ